ሰላም ጓደኞቼ እንዴት ናችሁ? ዛሬ ማሳያችሁ አፕሊኬሽን ሲሆን እንዴት አድርገን ቡት አኒሜሽናችንን መቀየር እንችላለን የሚለውን ነው የምናየው። እሺ እንግዲህ ይሄ ሳምሰንግ አሁን ለምሳሌ ቡት አኒሜሽን ምንድነው ለምትሉ ከሆነ ሪስታርት አድርገን እንየው። አሁን እንደምታዩት ሳምሰንግ እያለ አኒሜሽን ያሳየናል። ይሄ ነው እንግዲህ የቡት አኒሜሽን የምንለው ማለት ነው። ግን በመጀመሪያ ደረጃ እነዚህ ነገሮች ለመጠቀም የሞባይላችንን የዲስፕሌይ ሳይዝ ማወቅ አለብን። የሞባይላችን የዲስፕሌይ ሳይዙ ማለት ነው 1080 በ720 ከሆነ ያንን ማወቅ አለብን። ያው እንደምታዩት ከሆነ ሳምሰንግ ሲከፍት እንደዚህ አይነት ሎጎ አለው ማለት ነው። ይለያያል ግን ይሄ ነው ቡት አኒሜሽን ማለት። እሺ መጀመሪያ ማይ አንድሮይድ ውስጥ እንገባለን። ማይ አንድሮይድ ውስጥ ከገባን በኋላ በቀጥታ ስክሮል ዳውን እናደርገውና ይሄው እዚህ ጋር ስክሪን ሳይዝ የሚለውን እንነካለን። ይሄው 1280 በ720 እዚህ ጋር እንደምታዩት ከሆነ ማለት ነው 1280 በ720 ነው። ያ ማለት ሞባይላችሁ 1280 በ720 የሆነ ዲስፕሌይ ሳይዝ ነው ያላችሁ ማለት ነው። እሺ ይሄኛው ላጥፋው። እሺ እንደዚህ ካላችሁ እንግዲህ በከዚህ አፕሊኬሽን እንጣና በቀጥታ ቡት አኒሜሽን የሚለው አፕሊኬሽን ባይዘው ሶስቱም አፕሊኬሽን ጉግል ፕሌይ ስቶር ላይ አለ። ከዛ ላይ ማውረድ ትችላላችሁ። እንግዲህ እኔ አሁን ዳታ ስላልከፈትኩ ዳታ ይመጣላችኋል። የፈለጋችሁትን በእናንተ ዲስፕሌይ ሳይዝ እኩል የሆነ ኢኳል የሆነ ዲስፕሌይ ሳይዝ አይታችሁ ያን ዳውንሎድ ታደርጉታላችሁ። ዳውንሎድ ካደረጋችሁ በኋላ እንግዲህ ምን እንደምታደርጉት በቀጥታ እቺን ኤስ ፋይል ኤክስፕሎረር ፕሮ የምትለዋን ከኤኒ ዌብሳይት ላይ ቡት አኒሜሽን ማውረድ ትችላላችሁ። ከየትኛው ዌብሳይት ላይ ማለት ነው። ካወረዳችሁ በኋላ ግን ያ ዚፕ ያወረዳችሁ በዚፕ ኤስ ፋይል ኤክስፕሎረር እንገባለን። ከገባን በኋላ በቀጥታ ሶስት ሰረዟን ከነካን በኋላ እዚህ ጋር መተን ሩት ኤክስፕሎረር የሚለውን እናበራለን ማለት ነው። ከዛ መተን ሎካል እንገባለን፣ ዲቫይስ እንገባለን። እሺ በእንደዚህ አይነት መልኩ ከገባን በኋላ ምንድነው የምናደርገው? በቀጥታ ምንድነው ሎካል ከገባን በኋላ ሲስተም የሚለውን እንነካለን። ከዛ ሚዲያ የሚለውን እንነካለን። በእንደዚህ አይነት ጊዜ ይሄው እዚህ ጋር ቡት አኒሜሽን አለ። የኔ ደግሞ ሸት አኒሜሽን ዚፕ አለ። ቡት አኒሜሽን እና ሸት አኒሜሽን ዚፖች አሉ ማለት ነው። እሺ እነዚህን ዚፖች ነው እንግዲህ ቀይሬ ሪሙቭ አርቼ ሌላ ማስገባው ማለት ነው። እሺ እንሂድ። ይሄው አሁን እኔ ቡት አኒሜሽኖች ይሄው አሉኝ። አንድሮይድ ቡት አኒሜሽን፣ ማትሪክስ የሚባል ሱፐር አለኝ፣ ሼፕ ቡት አለኝ። እሺ ከነዚህ ውስጥ ለምሳሌ እኔ የፈለኩት አንድሮይድ ቡት አኒሜሽን ከሆነ ይሄው ነካውት። ከዛ ኮፒ አልኩት፣ ወሰርኩት፣ እዚህ ጋር ፔስት አልኩት። ከዛ በቀጥታ ምንድነው የማደርገው? ይሄ የድሮን አፕሊኬሽን ሪኔም እናደርገውና ይሄው BAK ጽፈን ይቅርታ .BAK ጽፈን ኦኬ እንለዋለን። rename BAK ኦኬ። ከዛ ይሄኛውን እንነካውና እንሰርዘዋለን። ኦኬ ያው እንደምታዩት እንግዲህ ሌላ አስገብተናል ማለት ነው። እሺ ከዚህ እንውጣ፣ ቡት አኒሜሽን እንግባ። ከዛ እቺዋን ነካ። ከዛ ማኔጅ ከረንት አኒሜሽን። እሺ ሪስታርት ካረኩት በኋላ ይሄንን ቪዲዮ ይቀጥላል ማለት ታዩታላችሁ ማለት ነው። ግን በእንደዚህ አይነት መልኩ እንግዲህ መቀየር ትችላላችሁ ማለት ነው። ቡት አኒሜሽናችሁ በቀጥታ በእንደዚህ አይነት መልኩ መቀየር ትችላላችሁ። ስዊች አሪቼ ባሳያችሁ ደስ ይለኛል፣ ግን በቀጥታ በእንደዚህ አይነት መልኩ መቀየር ትችላላችሁ ማለት ነው። አመሰግናለሁ። ቴንክ ዩ